ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኛ ጋር እግዚአብሔር ይመስገን በጣም ደህና ነን። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ነገር መልካም ነው? ከኛ ጋር እግዚአብሔር ይመስገን በጣም ደህና ነን። እንኳን አደረሳችሁ ለጥምቀት። ጥምቀት እየደረሰ ነው። እንዴት ነው የጥምቀት ዝግጅት? 3 ቀን ነው የቀረው። ዛሬ ስለ ጥምቀት እንደ እግዚአብሔር መልካም ፍቃድ አቤና እኔ ከነገ ወይ ከነገ ወዲያ ይዘን እንመጣለን። ዛሬ ግን ይዘን የመጣ ነው አቤና እኔ 1 ዓመት ከ7 ወር አንድ ቤት ስንቆይ ባሳለፍናቸው ጊዜያቶች ምን ያህል እንተዋወቃለን፣ በጸባይ ወይም ደግሞ በአመጋገብ ሁኔታ ላይ ማለት የምንወደው ነገር ምን ያህል አቤኔን ታውቀኛለች፣ እኔስ ምን ያህል አቤን አውቃታለሁ የሚለውን ይዘንላችሁ መተናል። አቤ ሰላም ትበላችሁና ወደ ጥያቄና መልሱ እንሄዳለን። ይህም ቪዲዮ ከወደዳችሁ ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። ሼር አድርጉ፣ አበረታቱን። አቤ ሰላም ባያችሁ። ሰላም ተወዳጆች እንዴት ናችሁ? እኛ ደህና ነን። ክብሩ ይስፋ መድኃኒዓለም። ዛሬ የሆነ ቻሌንጅ ይዘንላችሁ መተናል። ስለ ራሳችን እንዴት ኤልዱ እኔን እንዴት ትገልጸኛለች፣ እኔ ደግሞ ኤልዱ እንዴት ትገልጻታለሁ እና የምንወደውን ምግብ እንገልጻ ማለት ነው። ቬሪ ጉድ ኦኬ። ጠያቂ ከአንቺ ልጀምር ወይስ ጀምሪ? ጠይቅ። ኦኬ። እኔ የምወደውን ምግብ እና በቃ የምወደው ምግብ ወይም የምጠላው ምግብ ካለ የምወደው ምግብ እኔ የምወደው ምግብ ተናገሪ። እሺ፣ አንቺ የምትወጁ ምግብ ሁሉንም ትቀማምሻለሽ። ትቀማምሻለሽ? ያኔ የምጠይው የለም ግን በጣም የምትወጁ ዶሮ ሽሮ። ከዶሮና ከሽሮ አንደኛ የምወደው ለምሳሌ እኮ ሽሮ ነው። አንደኛ የምትወጁ ሽሮ ነው። ሽሮ በጣም ነው የምወደው። አሁን እዚህ ጋር ከዶሮ ምንጊዜ ምግብ የምትበይው ማለት መረጪ አንድ ምግብ ብቻ የሚፈቀድልሽ ቢሉኝ ሽሮ ነው። ያ ማለት የሳሮን ተቃራኒ ነኝ። አውቀኛለሽ ማለት ነው። ግን ምግብ ያው እኔ ምግብ አልጠላም ማለት አሁን አንዳንድ ሰዎች ይህ ምግብ አንወድም ይላሉ። እኔ ምግብ ከተባለ ማለት ከኢትዮጵያ ምግብ ነው አረብ ሀገር ላይ ምናምን ከሆነ ብዙም አልወደው ምግብ አለ ኢትዮጵያ ላይ የኢትዮጵያ ምግቦች ይህን ስጠላው አልልም። ነገር ግን ሰፍ ብዬ የምበላው እና ዝም ብዬ የምቀምሰው አላ ሰፍ ብዬ እንደምበላው አቤ እንዳለችው ቁጥር 1 ሽሮ ነው፣ ቁጥር 2 ዶሮ ወጥ፣ ሌላ ጥብስ ምናምን እንኳን ያው ቀምሳለሁ እንጂ ብዙ አይደለሁም እላቸዋለሁ። እሺ ሻቤ፣ ከእኔ ጸባይ አሁን ማለት ብታስተካክዩ፣ መቼም ጓደኛሽ ነኝ አጠይውም ጸባይ ምንም መጥፎ ይሁን ግን ይህ ጸባይሽ ብታስተካክዩ ወይም ደግሞ ይህ ጸባይሽ ደስ ይላል የምትይውስ? መጀመሪያ ጸባይሽ ከጸባይሽ ወደ ጸባይሽ ስመጣ ጸባይሽ ከጥሩ ጎንሽ ስመጣ ጥሩ ነሽ። ሰውን ትመክሪያለሽ በቃ ማለት መክረሽ ብዙ ነገር አስተካክለሻለም። ለወደፊት ደግሞ ወደ ጥሩ ቦታ እንድመለሱ በጣም ትጠሪያለሽ። ሰውም መጥፎ ቦታ ካየሽው ዝም አትይም፣ አታልፊም። ያ ሰው በከንቱ እንድጠፋ አትፈልጊም። ትመክሪያለሽ ያን ሰው ልክ ኖርማል ወደ ጥሩ ጎን መልሰሽም ተስተካክሎ ስታየው ደስ ይልሻል። በጥቅሉ የሰው ማለት ሰው ጥሩ ቦታ ሲደርስ ደስ ይልሻል። ግልጽ ነሽም እና ጥሩ ነሽ። እንግዲህ ገልጸሻል። ይሄ ቢቀር ይሄን ብታስተካኪ ብዬ የምልሽ ነገር ትንሽ ትዕግስት ብቻ ነው። ሌላው በጣም ጥሩ ሰው ነሽ። በተለይ በተለይ ሰውን ትመክሪያለሽ። ብቻ ወደ ጥሩ ነገር ይዘሽ አብረሽ መጓዝ ትፈልጊያለሽ እና ይሄ ነገርሽ በጣም ያስደስተኛል። ቀጥይበት ነው የምልሽ። ኦኬ፣ በቃ ብቻ ነው። እንግዲህ ከዚህ በላይ ስቀል ነው። አመሰግናለሁ። ያውቁሻል እኮ እነሱም በሚዲያም ያውቁሻል። ያ ሚዲያ የምታወሪው ደግሞ ቤትም ነው። ስለዚህ ያውቁሻል። እኔ ከምገልጽሽ በላይ እነሱም ያውቁሻል። አመሰግናለሁ። አዎ አቤ ልክ ነው ማለት ልክ ነው የምላችሁ። ትዕግስት ላይ በጣም ችግር አለብኝ ማለት ትዕግስት ስላችሁ ምን መሰላችሁ? አሁን እኔ የሆነ ነገር አሁን ማድረግ ከፈለግኩኝ ያ ነገር አሁን መሆን አለበት። በቃ ማለት አሁን ማድረግ ካለብኝ ነገ በቃ ነገ ከነገ ወዲያ ምናምን ብዬ ያን ነገር መተው አልፈልግም። ቶሎ ሆኖ ያ ነገር እንዲሆንልኝ እፈልጋለሁ። ግን ያ ነገር እንኳን በዛን ሰዓት ማግኘት ባልችል በቃ ማግኘት አለብኝ ብዬ ነው ማስበው። ለምን እንደሆነ አላውቅም። በጣም ነው እንትን የምለው። ሌላው ደግሞ ትዕግስት አሁን
የሆነ ሰው ጥፋት ካጠፋ ምናምን ነገር አሁን አይቶ ማለፍ ይቻላል። አንዳንዴ እኔ ደግሞ እንደዚህ አይነት ነገር እኔ ጋር የለም። በቃ በጣም ነው በቃ የምናደደው ምናምን፣ ያ ነገር ነው ትዕግስት። በቃ አሁን እግዚአብሔር ይመስገን እንደውም ከበፊቱ እየተሻሻልኩ ካቤም እየወረስኩኝ እንደገና። አንዳንዴ ደግሞ መንፈሳዊ ህይወት ጋር ስትቆዩ የሚመጣ ለውጥ አለና፣ ግን ሁሌም ጸሎት ሳረግ ጸሎቴ ትዕግስተኛ ሴት አድርጌ ትዕግስት፣ በቃ ትዕግስት የሁሉ ነገር መሰረት ነው አውቃለሁ። ትዕግስተኛ ጥሩም ብትሆኑ መልካም ብትሆኑ ትዕግስት ደግሞ አስፈላጊ ነው ማለት ነው። ግን ያው ልናደድ እንጂ ንዴት ደግሞ በቃ በሰከንድ ሊሆን ይችላል፣ ቶሎ ነው የምረሳው ማለት ነው። አሁን ተናድጄ ያን ነገር ዞር ብዬ እረሳዋለሁኝ ማለት ነው። ይህ ነገር ልክ ናት አቤ፣ ያው ታውቀኛለች ማለት ነው። ስለዚህ እኔ ልፈተን ነው እንግዲህ አቤ። ይህን ያህል ካወቀችኝ አመሰግናለሁኝ። ደግሞ ሞር ወደፊት አብረን ስንኖር ከዚህ በላይ ታውቀኛለች። እና ቢኒ ምን እንደምጠይቂ እኔ የምጠይቅሽ እኔም እንደዚሁ እንዳንቺ ከጸባይም የምጠዩ ነገር በቃ ይህ አያስፈልግም፣ ይህን ነገር ብትወ በቃ ጥሩ ነው ብለሽ የምትዩ ነገር ካለ እሱን ምግብ ደግሞ እሱንም እንደዚሁ የምጠላውን የምወደውም። እሺ አቤ ከምግቡ ስጀምር እውነት ለመናገር አቤ ማለት ነው ምግብ ብዙ ማለት አልወድም ነው ምትል። ውሃ ከውሃ ጀምሮ አትወድም። ምን እንደሚሻላት ለምሳሌ አላ አሁን ማር አትወድም፣ ጭራሽ የማትበላው ምግብ ማለት ነው። ማር አትወድም፣ ገንፎ አትወድም። አሁን እኔ ገንፎ እወዳለሁ ባልልም ግን ከተሰራ ሶስት ጊዜ ምናምን በልቼ በጣም እንትን ይዘጋኛል። ግን አልወድም በሚለው ሳይሆን የሚይዘው እወዳለሁ በሚለው። እሷ ግን ፈጽማ ቤት ምናምን እንደዚህ እናደርጋለን። እዚህ ሳይሆን የሆኑ ጓደኞች ነበሩን፣ ስድስት ወር የሰራንበት ቤት አራቱን ነበር የምንሰራው እና እዛ ስንሰራ እሷ አትበላም። አንዳንዴ ፍላጎትም ሰርቶ የሚሰጣ ካገኘስ። ግን አንድ ነገር ልንገራችሁ፣ አንዱም የሆነ ሰዓት ገንፎ አይደለም የሆነ ሰዓት ላይ ጁስ ትወጃለሽ አቤ? እኛም ጅነን እ አባቴ እኮ ነው ምን እንደሚል ታውቃላችሁ? የሆነ አባቴ ምግብ ትወደ እንዴ? አልታመምኩ እኔ በሽተኛ አይደለሁ ይላል። እና እኛም መጠየቃችን ጥፋት ነው መሰለኝ። መቅዲ ትባላለች አንዷ ጓደኛችን፣ አንዷ ደግሞ ሰሚራ ሀቢባ የምትባላለች። ደስ የሚል ጊዜ ነበረ፣ ስድስት ወር የሰራንበት ቤት እዚህ አቤና እኔ ብቻ ነን። ግን እዚህም ደስ ይላል እግዚአብሔር ይመስገን። እና ጁስ ትወጃለሽ ምናምን ስለ አልወድም አለች ነው። እሺ አትክልት አለ እዛ ቤት፣ ማንጎ አለ፣ አቮካዶ፣ ብርቱካን ምናምን ሁሉም ነገር አለ። እና እዛ ቤት ቶሎ ቶሎ ነው የሚመጣው። ሰራን እና ሰጠናት። መቅዲ ደብታ ተሳናል። ከዛ ጠጣች። ከዛ በኋላ ማለት ጁስ ትወዳለች። እና አንዳንዴ አቤ አልወድ የምትለውን ነገር ባለማወቅ ይመስለኛል እንግዲህ እያስለመድኳ ነው ትላላችሁ እዚህ ጋር። እና እውነት ለመናገር አቤ ብዙ የማትወደው ምግብ አላት። በጣም የምትወደው ከሆነ ደግሞ እንግዲህ ያው ብዙማ በዚህ ሀገር አይደለም። ዶሮ እሷም ትወዳለች፣ ዶሮ ትወዳለች። ሽሮ ደግሞ የሚጠላ የለም። ሞሬ ገጠር ላይ ብዙዎቻችን ያደግነው ሽሮ ባለውለታችን ናት። እና ከበርገር ክቢዛ ምናምን የጸዳች ሽሮ ብዙ ነገር አላት በውስጧ። እና ሽሮ አቤም ትወዳለች። ግን ከኔ የሚለያት ነገር የማትወደው ወተትም ብዙ አይደለሽ ማለት ትወጃለች፣ ግን ያን ያህል ሰፍ የምትይ አይመስለኝም። የተገፋ ወተት አትወድም። እኔ ወዳለሁ እላችኋለሁ። ከጸባያ ደግሞ ከጥሩ ጸባያ ስመጣ አቤ እውነት ለመናገር ታዛዥ ናት። ማንም ሰው ቢያዛት ትታዘዛለች። ታዛዥ ናት። ሌላው ነገር ደግሞ ትዕግስተኛ ነች። ከኔ ጋር ተቃራኒ አስባችሁታል? ተቃራኒ ሰው አንድ ላይ ሲኖር ግን ደስ ይላላ ማለት አንድ አይነት ጸባይ ከሚኖርን ተቃራኒ ሲሆን፣ ለምሳሌ እኔ ትዕግስት ባይኖር እሷ ትዕግስት ስላላት ሁለታችንም ትዕግስት ባይኖርን ምናልባት ልንደባደብ እንችላለን ትያለሽ። እና አቤ ትዕግስት አላት፣ ታዛዥ ናት እና ጥሩ ልጅ ነች። ብትወውና ቢስተካከል ብዬ የምለው ጸባዩ ደግሞ ምንድን ነው እንትን ነው ምንድነው ዝምታ ታበዛለች። ዝምታ ማለት አሁን የሰው ልጅ ዝምታ መልካም ነው ማለት ነገር ከማውራት ብዙ ከማውራት ዝም ማለት ይሻላል። ነገር ግን አቤ ዝም ማለት ያለባት ብቻ ሳይሆን መናገር ያለባት ቦታም ላይ ዝም ነው የምትለው። ይህ ነገሯ በጣም ነው የሚያናደኝ። ይህ ማስተካከል ሁሌም ነው የምላት፣ ይህ ነገር አስተካክል መክራት አለው እንዳለችው ምክር። እኔ አንዳንዴ ሳስበው ምክር መክሊቴ ይመስለኛል። እውነት ለመናገር ሰዎችን መምከር ደስ ይለኛል። ያን ምክር ግን እኔ ጋ ይኑር አይኑር አላውቅም፣ ብቻ ግን ሰዎችን መምከር ደስ ይለኛል። እና ይህ ነገር ብታስተካክለው ደስ ይለኛል ማለት አንዳንዴ በውስጣችን የሆነ ሰው ጎርቶን ከሆነ ያንን ሰው ዝም ካለው ለሁለቱም ሰው ጉዳት ነው። ያም ሰው በምን እንደጎዳት ሊያውቅ አይችልም፣ እሷም እየተጎዳች ነው። ግን
ነገሮችን ተነጋግሮ ይሄ ነገር ልክ አይደለም ተባብሎ ተነጋግሮ ማረፍ ደግሞ ሞሬ ተሻለ ነው። ዝምታ ብዙ ሲጠና እንትን ይላል፣ ያን ሰው ውስጡንም ይጎዳዋል። እና ነገሮችን ተነጋግሮ መፍታት ያለበት ቦታ ላይ ተነጋግሮ መፍታት ይሻላል እንጂ በዝምታ ብዙ ነገሮች ሊበላሹ ስለሚችሉ ዝምታሽ ነው አስተካክል የምለው። ዝም ማለት ያለብሽ ቦታ ላይ ዝም በይ፣ መናገር ያለብሽ ቦታ ላይ ደግሞ መናገር አለብሽ ነው የምለው። በተረፈ ጥሩ ልጅ ናት አቢ። እውነት ለመናገር እውነት እያከበርኩ አይደለም። አብረን በሀዘኔም በምንም አብረን አንድ አመት ከስድስት ወር ደስ የሚል ጊዜ እያሳለፍን ነው፣ እግዚአብሔር ይመስገን ላችኋለሁ። ዛሬ ይዘንላችሁ የመጣ ነው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሰላም ሰንብቱልን። እንወዳችኋለን፣ እናከብራችኋለን። መልካም ጥምቀት ይሁንላችሁ። መልካም ጥምቀት እንመጣለን። እንኳን አደረሳችሁልን። ቪዲዮውን ከወደዳችሁ ደግሞ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። ባባይ